እንቅስቃሴ ወይም እንደሚያይ ሰጥለት አርጎ እኛ ተጠላይ ስለሆነ አላል የስልጣን ጥመኛ ቢሆን አቋራጭ ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊው የኛ ነገር የተሰኘው ዝግጅታችን አሁን ጀምሯል። በዛሬው የኛ ነገር ዝግጅታችን በዋናነት ይዤላችሁ የቀረብኩት የፌደራል መንግስቱ ከትግራይ ብሔራዊ ክልላዊ መንግስት ጋር ያለውን ሰጣ ገባ በተመለከተ ውይይት የምናደርግ ነው የሚሆነው። በዚህ ርዕሰ ጉዳይ ደግሞ ከኔ ጋር ውይይት እንዲያደርጉ የጋበዝኳቸው በከቶቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ ምሁር የሆኑትን ዶክተር አልማው ክፍሌ ነው እዚህ ጋበዝኩት። ዶክተር አልማው ጥሬን አክብሮ እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ። ስለሰጠኝ ድል አመሰግናለሁ። እስቲ ወደ ውይይታችን ከመግባታችን በፊት እንደመጀመሪያ አንድ ነገር ላንሳ። የአደባባይ ምሁር ማለት ምን ማለት ነው? ፕሮፌሰር መስፍን ወልደ ማርያም ባረፉበት ጊዜ ላይ አብዛኛውን ጊዜ እሳቸው ይገለጹበት የነበሩት የአደባባይ ምሁር ናቸው ተብሎ ነው የሚባለው እና እንደው የአደባባይ ምሁር ማለት ምን ማለት ነው? እሺ፣ የአደባባዩን ከመተንተን የፊት ጠቅላላ ምሁር ምንድን ነው የሚለውን ትርጓሜ ልኝ። ምሁር ማለት በብዙ መጽሐፍቶች ላይ ተጠቅሶ እንደሚገኘው እይታ ያለው አሁን ብዙዎቻችን እናያለን፣ ግን ጥልቀት ያለው እይታ ያለው ችግርን አንድ ማህበረሰብ ውስጥ ያለ ችግርን ወይም ሌላም ይሁን በጥልቀት ማየት የሚችል ያየውን ነገር መናገር የሚችል የተናገረውን ነገር መጻፍ የሚችል ለዛ ላየው ነገር መፍትሄ መስጠት የሚችል ማለት ነው። ምሁር በአጠቃላይ አራት ነገሮችን አዋህዶ ይዛል። አንደኛ ጥልቀት ያለው እይታ ያለው ነው። ጥልቀት ያለው እይታ ከመሬት አይመጣም። ብዙ ነገሮችን ስትማር፣ ብዙ ነገሮችን ስታወዳደር፣ ብዙ ነገሮችን በጥልቀት አይተ ሰዎች በደምሳሳው በጅምላው ከሚያዩት የበለጠ ጥልቀት ማየት ይችላል ማለት ነው። ምርምር የሚያደርጉ ሰዎች ከማንኛችንም ሁላችንም አንድ ነገር እናያለን። አንዳንድ ሰዎች ግን በጥልቀት ያያሉ። እንደዛ ያለ ጥልቀት እይታ ማየት የሚችል ችግር ፈልጎ ከማህበረሰቡ ውስጥ ማውጣት የሚችል ያወጣውን ችግር መናገር የሚችል ተንትኖ ምንድነው ችግሩ፣ እንዴት መጣ፣ ከየት መጣ ብሎ፣ ሁለተኛ ያን ነገር መጻፍ የሚችል ጽፎ መፍትሄ መስጠት የሚችል ማለት ነው። እንደው መናገር አንዱ የምሁር ገጽታ ነው። የአደባባይ ምሁር የሚባለው ያየውን የተረዳውን ያነበበውን ያገናዘበውን ያወዳደረውን ያለምንም ፍራቻ መናገር በአደባባይ የሚችል ማለት በአደባባይ የሚገልጹ አሉ። እንግዲህ አንዳንዶቹ እሳቸው ራሱ ሲናገሩ ወጥተን እንናገር በአደባባይ አደባባዩን ምች እንዳይመታው ይላሉ። ፕሮፌሰር መስፍን ሲናገሩ አሁን ሁሉም ሰው ከተደበቀ ሁሉም ሰው እኔ አልናገርም የሚል ከሆነ አደባባዩ በሌላ ነገር ይሞላል። እውቀት ማንሸራሸር የሚችሉ ሰዎች፣ ነገሩን በጥልቀት የሚያዩ ሰዎች እያሉ ነገሩን የሚያውቁ ሰዎች ወደ አደባባይ ይወጡና ብዥታ ይፈጥራሉ፣ ግርግር ይፈጥራሉ፣ ያወዛግባሉ። ጽድት አድርጎ ጥርት አድርጎ ያለምንም ፍራቻ ስትናገር አደጋ ሊመጣብ ይችላል፣ የታወቀ ልትታሰር ትችላለ፣ ልትደበደብ ትችላለ። እውነትን መናገር በአደባባይ ላይ የአደባባይ ምሁር የሚባሉ ሰዎች አሉ። እኛ ጋር ብቻ ሌላ ጋም አሉ። መንግስትን የሚተቹ፣ ኢኮኖሚውን የሚተቹ፣ ፖለቲካውን የሚተቹ፣ ህጉን የሚተቹ፣ የሚተነትኑ አሉ። ይሄ ደግሞ ከመንግስት ጋር ያያዛል። መንግስት ምህዳሩን ፈቀቅ አድርጎ ሰፋ ካለ የመናገር የመጻፍ የመደራጀት መብት ሲሰፋ ሰው ሳይፈራ አደባባይ ወጥቶ ይናገራል። መልካም። ያው እንግዲህ እዚህ ሀገር ብዙ የተማሩ ሰዎች አሉ፣ ነገር ግን አደባባይ ላይ ብቅ የሚሉት ጥቂቶቹ ናቸው። ለዛም ይመስለኛል እንግዲህ በስፋት ይሄ ነገር የሚነሳው። ግን ሀገር ካስተማረች አይቀር ተጽዕኖውን በአንድ ዩኒቨርሲቲ ክፍል ውስጥ ከማድረግ ሀገር አቀፍ ማድረግም ደግሞ የተሻለ ይሆናል እና በተለይ ምሁራን ደግሞ ሀገር አጣብቂኝ ውስጥ በምትገባበት ጊዜ አቅጣጫ ማሳየት የሚመስላቸውን መናገር የሚጠበቅባቸው ይመስለኛል። ያው እርስዎን ላመሰግን ፈልጌ ነው። ብዙ ጊዜ ለሚዲያ ክፍት ነዎት እርስዎና ያሉትን ያበረክታሉ። እንግዲህ በድጋሚ የኔንም ጥሪ አክብሮ ስለመጡ ከልብ አመሰግናለሁ። ያው የማህበረሰብ አገልግሎት ነው
እውቀት ማንሸራሸር አለብን ተንተና መስጠት አለብን ሁላችንም ቤት ቁጭ ካለን ሰው እውቀት ይፈልጋል ማህበረሰብ እንትን ይፈልጋል እውቀት ማስተላለፍ ከክፍል ውስጥ ገብቶ የሚማሩ ያገኛሉ የማይማሩ ደግሞ እንደዚህ በሚዲያዎች ምንድነው እነታው አሁን ቢጂታል ሲነሱ ሰው ቢጂ ብሎ የሚቀረው እነታው ምንድነው ብሎ በትንታኔ የማህበረሰብ አገልግሎት መስጠት ደግሞ ግዴታችን እሺ ጅግ በጣም አመሰግናለሁ ወደ ዛሬ ጉዳያችን እንግዲህ እንግባና በኋላነት ህግ ማለት ምንድነው እስቲ የህግ ምንጮች ምንድናቸው ህግ ማለት በአጠቃላይ ሁሉም ሰው የተስማማበት ህግ የተለያየ ትርጓሜዎች አሉት የማህበረሰብን ኢኮኖሚያዊ ፖለቲካዊ ማህበራዊ አካባቢያዊ መስተጋብርና ደህንነትን ሊጠብቅ የሚችል ሰነድ ተቋማዊ ሰነድ ማለት ተቋም አለው ራሱ ህግ ተቋማት አሉት ህግ አውጪ አለ ህግ ተርጓሚ አለ ህግ አስፈጻሚ አለ የህግ ምንጮች የምንላቸው ደግሞ ነባራዊ ሁኔታዎች ናቸው የማህበረሰብ ግንኙነት የማህበረሰብ መስተጋብር አካባቢ ሁኔታ የፖለቲካ የኢኮኖሚ የባህል የሃይማኖት የአካባቢ የተለያዩ መስተጋብሮች እነዚህ ናቸው ህግ የሚሆኑት የነዚህን ደህንነት ለመጠበቅ አንዱ አንደኛውን እንዳያጠፋ አንዱ አንደኛውን እንዳይጨቁን አንዱ አንዱን እንዳያሳድድ መሰረታዊ የሆነ የመግባቢያ ሰነድ ማለት ነው የራሱ የሆነ ማስፈጸሚያ መተንተኛና ማውጫ ተቋም ያለው እሺ አመሰግናለሁ እንግዲህ ምንድነው አብዛኛው ነገር ከህግ ጋር የተገናኙ ነገሮችን ስለማነሳብዬ ነው የህግን ትርጉም ዴፊኒሽኑን ከማስቀመጥን ጀምሮ ያልኩት እንደሚታወቀው ከመስከረም 25 በኋላ እዚህ ሀገር ላይ ቅቡልነት ህጋዊ ቅቡልነት ያለው መንግስት የለም ሲባል ነው የነበረውና ይሄን ሰምተዋል እርሶ እንግዲህ እንደዚህ ሲባል ቆይቷል ከዛ በፊት ደግሞ እርሶ የሚያስታውሱ ከሆነ የኢህአዴግ ጀንበር በጠለቀበት ጊዜ ብልጽግና ብቅ ሲል ብልጽግና ህጋይም ይሁን ምንም አይነት የሞራል ብቃት የለውም ሀገር ለማስተዳደር ምክንያቱም የኢትዮጵያ ህዝብ የመረጠው ኢህአዴግ ነው እንጂ ብልጽግናን አይደለም የሚሉ መከራከሪያዎች እነሱ ነበር ያ መከራከሪያ በነበረበት ሁኔታ ነው ተመልሶ መጥቶ ደግሞ ከመስከረም 25 በኋላ ቅቡልነት ህጋይ ቅቡልነት ያለው መንግስት የለም የሚል ነገር የተነሳው እነዚህ ሁለቱ ነገሮች እርስ በርሱ አይጋጩም ከምን ይጀምራል በጣም ጥሩ ሲጀመር ኢህአዴግ የሚባል ነገር መንፈስ እንጂ መንግስት አልነበረም። ኢህአዴግ በራሱ መዋቅር ነው የነበረው። ኢህአዴግ አሁን የተለያዩ የብሔር ግንባሮችን የያዘ ነበር። እሱ ዝም ብሎ መዋቅር ብቻ ነው። መሃሉ ላይ ያለው ሴንትራል ፓወር ማንኛውም ውሳኔ የሚያስተላልፍ ህዋት ነው። ስትራክቸሩ አለ ግን መሃሉ ሞተሩ ህወሓት ነው የህወሓት መንግስት ነው የነበረው ኢህአዴግ ስትራክቸር ብቻ ነው ማለት መዋቅር ብቻ ነው ሲጀመር ሁለተኛው ደግሞ ኢህአዴግ ቅቡልነት ያለው መንግስት አልነበረም በራሱ ምርጫ አምስት አይነት ምርጫዎች ተደርጓል ምርጫው ግድፈት ያለበት ፈረንጆቹ እንደሚሉት ኢንጂነርድ የተደረገ የኮሮጆ ሰረቃ የድምጽ ማጭበርበር የተወዳዳሪዎች ማሳደድ የተወዳዳሪዎች ማሰር ስንት ነገር የተደረገ በጉልበት የኖረ መንግስት ነው ቅቡ ህዝባዊ ቅቡልነት ያለው መንግስት አይደለም ተመርጦ ስታንዳርዱን ተብቋል ተብሎ ዓለም አቀፍ እውቅና ሰጪ ድርጅቶች ታዛቢዎች ፈርመውለት የተመሰረተ መንግስት ኢትዮጵያ ውስጥ አንደበር ሲጀመር እሱም ቅቡልነት አንደበር ለዚህ ነው ህዝባዊ አመጽ በርክቶ አዲስ ለውጥ አይ ሊፈጠር ይቻለው ጭቆናው የሰዎች አካል ማጉደል የሰዎች መፈናቀል የሰዎች ስደት ኡኡታው በአለም ላይ በርትቶ አምባገነን መንግስት ሆኖ የፖለቲካ መህዳሩ ጠቦ ጠቦ መወዳደር የማይቻልበት 99% አሰነፈን ብሎ የሚመጡበት በራሳቸው ተወዳድረው በራሳቸው ያሸነፉበት በራሳቸው ምርጫ አዘጋጅተው ፓርቲ ራሱ አሸነፈው የመጣበት ቅቡልነት የሌለው መንግስት ነው የነበረው መጀመሪያ ከዛም በኋላ ነው ህዝባዊ አመጽ መጣና ፈንቅሎ አዲስ ለውጥ ኃይል አመጣ ያኛው ቅቡልነት አለው ማለት ይሄኛው ምንድነው የሽግግር ጊዜ የለውጥ ኃይል ነው ቅቡልነት ህዝብ ባይቀበለው ኖሮ የነበረው መንግስት ባልገረሰሰ ነበር የህዝብ ቅቡልነትና ድጋፍ ባይኖረው በየአደባባዩ ድጋፍ ሰልፎች ባልተደረጉ ነበር የመጀመሪያው መንግስት አሳታፊ መንግስት አልነበረም በራቱ
አንዳንዶቹን በአግሪቷው ውስጥ ወሳኝ አድርጎ ስማቸውን ሲጠቀስ ሌሎቹን አጋር አድርጎ ነው በአገራቸው ጉዳይ ላይ ውሳኔ የማይሰጡ ለምሳሌ አፋር ከ10 ሚሊዮን በላይ ህዝብ በኢትዮጵያ ፖለቲካ አይሳተፍም ነበር አጋር ተብሎ ሀረሪ አይሳተፍም ነበር ሶማሌ አይሳተፍም ነበር ያን ሁሉ ህዝብ ይዞ ቤኒሻንጉል ጉሙዝ አይሳተፍም ነበር ጋምቤላ አይሳተፍም ነበር እነዚህ ትልልቅ ህዝቦች ፖለቲካዊ ውሳኔ ኢኮኖሚያዊ ውሳኔ ማህበራዊ ውሳኔ በአገሪቷ ህጎች ውስጥ ባልተሳተፉበት ሁኔታ የነበረው መንግስት ቅቡልነት አለው ማለት አንችልም አመጻ ነበር አፈና ነበር ሌብነት ነበር ማጭበርበር ነበር ውዝግብ ነበር መፈናቀል ነበር ማት ነገር የነበረበት ህዝባዊ ቅቡልነት አለኝ ብሎ ለመናገር አያስደፍርም ይህንን ደግሞ የለውጡን ኃይል ህጋዊ ቁብልነት የለህም ብሎ ደግሞ ለመሞገት ሞራል የለው እንደው ግን የለውጡን ኃይል እንደው ቀደም እርሶ ባነሱልኝ ነጥብ ላይ ህጋዊ ቁብልነት ሲነሳ አሁን አንዱ ምርጫ ተነስተዋልና ምርጫው ተጭበርብሮ ሊሆን ይችላል የኮሮጆ ሰረቃ ወዘተ ሊኖር ይችላል ቢሆንም ግን የሆነ በአምስት አመት በስድስት አመት በእንዲ በተቀመጠለት ተርም ተመርጦ ተቀምጧል ይሄ ከህጋዊነት አንፃር ጥያቄ አይነሳበትም ግን ፍሪ ፌር ኢሌክሽን ነበር ወይ ሚለው ላይ ጥያቄ ሊመጣ ይችላል ምናልባት የህጋዊ ቅቡልነቱን የሚያነሱት በዚያ አቅጣጫ ነው አንደኛው እዚ የለውጡ መንግስት ላይ ግን የመጣን እንደሆነ አደባባይ መጥቶ ሰው ሰላማዊ ሰልፍ አድርጓል ምናምን ይሄን እንደ ቅቡ ህዝባዊ ቅቡልነት ልንቀበለው እንችላለን ስንቱ ደግፈ ምክንያቱም ደግሞ ለመቃወምም ደግሞ አደባባይ የወጡ ሰዎች አሉ ለመቃወም ፈልገውም ደግሞ የሚቃወሙበትን ሜዳ ያጡም ሰዎች አሉና ይሄን ስናይ ይሄኛውንስ መንግስት ህጋዊ ቅቡልነት አለው ማለት እንችላለን ለመዳኘት ያስቸግራል የለውጥ ኃይል ነው ይሽግር ጊዜ ነው ከእድል ሰጥተነው በሙርጫ ተወዳድሮ ሰዎችን አሳትፎ ከዛም በኋላ ብንዳኘው ነው አሁን ይሄ የኮንቲኔንታል መንግስት ነው የሽግግር ጊዜ መንግስት ነው ለመዳኘት ያስቸግራል ሰዎች ታግለው የነበረውን የጭቆና ስርዓት ይሁን አምባገነን ስርዓት አስወግደው ያመጡ ኃይሎች ናቸው እነዚህ ኃይሎች ምንድነው ያረጉት ውጪ ያላቸው ያሉትን ተቃዋሚዎች እንዲገቡ አደረጉ ተዘክቶ የነበረው የፖለቲካ በር ተከፈተ እስረኛ ማአት እስረኛ ነበር እስረኛ ተለቀቀ መናገር የማይቻልበት ሀገር ነበር እንድናገር ተደረገ ፕሬስ የማይፈቀድበት ሀገር ነበር ፕሬስ ተፈቀደ ቲቪዎች ሬዲዮኖች ምናምን ተከፈቱ አሁን ገና የሚዳኙበትን መንገድ እየከፈቱ ያሉ ሰዎች ናቸው ለመዳኘት እንጭጭ ነው ገና አሁን እንደዚያም እንተን ቅቡልነት አለ የለም ቅቡልነት ከዚህም በኋላ ነው ምን ዳኘው